1500 የሚሆኑ አባላት እንዳሉት የተገለጸው የዲያስፖራ ሙራ ማህበር ተማሪዎችን በትምህርታቸው ለማገዝ በሀገራችን ካሉ 17 ዩኒቨርሲቲዎች ጋር አብሮ እየሰራ ነው ተባለ። የአገሪቱን የትምህርት ጥራት ባሻሻልና ማገዝን ዓላማው ባደረገው በዚህ የማህበሩ እንቅስቃሴም በዋነኝነት የማስተርስና የፒኤችዲ ተማሪዎችን በጥናትና ምርምር ላይ የማገዝና የመርዳት ስራ ይሰራል ተብሏል። የዲያስፖራ ሙራ ማህበር ከሳይንስና የከፍተኛ ትምህርት ሚኒስቴር ኃላፊዎች ጋር ውይይት ባደረገበት ወቅትም እስካሁን ድረስ ከ300 በላይ ለሚሆኑ ተማሪዎች ማህበሩ ተመሳሳይ ድጋፍ እንዳደረገ ተገልጿል። የድጋፍ ለሀገራችን የተለያዩ የከፍተኛ ትምህርት ተቋማት ትልቅ ጠቀሜታ እንዳለው ነው የተነገረው። ዘገባው የኤደን ጋሻው ነው። የኢፌድሪ የባህልና ቱሪዝም ሚኒስቴር በመላው ሀገሪቱ በተለያዩ አካባቢዎች የሚገኙ ቋሚ ቅርሶችን በመጠበቅና በመንከባከብ ረገድ ከፍተኛ ክፍተት እንዳለበት ተነገረ። ይህን የሰማነው ሚኒስቴር መስሪያ ቤቱ ያለፉትን 9 ወራት የስራ አፈጻጸም ሪፖርቱን ለህዝብ እንደራሴዎች ምክር ቤት ባቀረበበት ጊዜ ሲሆን በዚሁ ሪፖርት ላይም ተቋሙ በ9 ወራት ለ97 ቋሚ ቅርሶች ጥበቃና እንክብካቤ በማድረግ ቢያቅድም ይህን ማድረግ የቻለው ግን ለ22ቱ ብቻ መሆኑ ተመልክቷል። ሚኒስቴር መስሪያ ቤቱ በ9 ወራት ሪፖርቱ በርካታ የተሳኩ ስራዎችን መስራቱን ቢገልጽም የህዝብ እንደራሴዎች ግን በርካታ ጉዳዮችን በድክመት አንስተዋል። የጥገናና እንክብካቤ ስራው በህዝብ ሰፊ ቅሬታ እያስነሳ ይገኛል። በመሆኑም ሚኒስቴር መስሪያ ቤቱ ከክልሎች ጋር በመቀናጀትና በጋራ በመስራት ለምን ቅርሶችን ከጥፋት መታደግ አልቻለም? የአክሱም ሐውልት ነው የኔ ጥያቄ። ምክንያቱም ጥያቄው የቆየ ነው። ለብዙ አመታት 3ኛው ሐውልት አደጋ ላይ ነው ያለው የሚል ዩኔስኮ ያጠናው ጥናት እስካሁን መሬት የነካ ስራ የለም፣ አልተጀመረም። በመላ የዞኑ ህዝብ ገንዘብም ጉልበትም በማዋጣት የሰራው ሙዚየም ነው። እስካሁን ግን ወደ ተግባር አልገባም። ስለዚህ ምናልባት ያለው ጉዳይ ምናልባት ያለው ችግር ለማስጀመር ወይንም ወደ ስራ ለማስገባት ያልተቻለበትን ምክንያት ለህብረተሰቡ ለነዚህ ጥያቄዎችም ሪፖርቱን ያቀረቡት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና ሌሎች የስራ ኃላፊዎች ምላሽ ሰጥተዋል። ኢትዮጵያ በጣም ሰፊ ሀብት ነው ያላት በዚህ ረገድ። ሆኖም ግን ሀብታችንና ያለን ደግሞ የተቋማዊ አቅማችን እውቀቱም ተመጣጣኝ አይደለም። ቅርሱን እኛ ብንሰራውም የኛ አያቶች ቢሰሩትም እኛ መጠገን አልቻልንም። የእውቀት ክፍተት አለ፣ የክህሎት ክፍተት አለ። ስለዚህ ይህንን የእውቀትና ክህሎት ክፍተት ለመሙላት የሚያስችል የስልጠና ማዕከላት እንዲኖሩን ከዩኒቨርሲቲዎቻችን ጋር በመነጋገር ትምህርት ክፍሎች እንዲከፈት እየተደረገ ነው ያለው። ከአክሱም ሐውልት ጋር ተያይዞ የተነሳው ጥያቄ ትክክል ነው። ስለዚህ ቅድሚያ ጥናት ሰፊ ጊዜ የሚወስድ ጥናቶች ይጠናሉ። እያንዳንዱ ጉዳይ ለዩኔስኮ በሰጡን ጥያቄ መሰረት አስተያየቱን መልሰን እንልካለን። ግብአቱን አካተን ያንን አፕሩቫል ካገኘን በኋላ ወደ ስራ የምንገባ ነው የሚሆነው። በቦንጋ ሙዚየም የህዝብ ጥያቄና የመልካም አስተዳደር ችግሮችን መነሻ አድርገን አጠቃላይ ምላሽ ሊሰጥ የሚችል ጥናት ያካሄድ ነው። በዚህ ጥናት ላይ ክልሎችን የሚመለከታቸውን ዞኖችንም ጭምር ለውይይት መድረክ ጠርተን ውይይት ተደርጎበት ሀሳቦችና አስተያየቶች ተካተውበት አዋጁን የመስራትና የማጠናቀቅ ስራ ላይ ደርሰናል አሁን ማለት ነው። አጠቃላይ የሆነ ብሔራዊ ሙዚየሞችን የማቋቋሚያ አዋጅን ያዘጋጀ ነው። በዚሁ ጊዜ ሚኒስቴር መስሪያ ቤቱ በሪፖርቱ ካካተታቸው ጉዳዮች መካከል ወደ ሀገሪቱ የሚመጡ ጎብኚዎች የመረጃ አያያዝ አንዱ ሲሆን ከዚህ ቀደም የጎብኚዎች ቁጥር አመታዊ ግምታዊ እንደነበር ተመልክቷል። ከዚሁ ጋር በተያያዘ ባለፉት 9 ወራት ወደ ኢትዮጵያ ከመጡ ከግማሽ ሚሊዮን በላይ ጎብኚዎች ከ2.5 ቢሊዮን ዶላር በላይ መገኘቱም ተነግሯል። ዩናይትድ ስቴትስ እስከ አውሮፓውያኑ የዘመን ቀመር 2025 ድረስ በማደግ ላይ ባሉ ሀገራት የሚገኙ 50 ሚሊዮን ሴቶችን ለመደገፍና የሀገር ውስጥ ምርቶቻቸውን በማሳደግ ሰላምና ደህንነታቸውን እንዲሁም ኢኮኖሚያዊ አቅማቸውን ለማጎልበት እንደምትሰራ ተነገረ። የአፍሪካውያን ሴቶችን ኢኮኖሚያዊ አቅም እንዴት ማጎልበት ይቻላል በሚል በሀገሪቱ የሚታዩ ተስፋዎችና የስራ እንቅፋቶች የተዳሰሱበት የአንድ ቀን የምክክር መድረክ በአሜሪካ የአፍሪካ ህብረት አጋርነት አማካኝነት ተካሂዷል። ሴቶች ሙሉ ኢኮኖሚያዊ ነጻነት እንዲያገኙ መሰራት እንደሚገባው የመከረው መድረኩ የማይክሮ ፋይናንስ ተቋማት አጋርነት፣ የግል ክፍለ ኢኮኖሚ አሳታፊነት ላይና የሴቶች የስራ ፈጠራ ሂደት እንዴት መደገፍ እንደሚገባው ተመክሮበታል።
የሴቶችን ኢኮኖሚያዊ አቅም ማጎልበት ሲባል በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችን በይበልጥ ማዕከል ማድረግ ማለት ነው ያሉት ተሳታፊዎቹ በአህጉሪቱ የሚታዩና ሴቶችን አቅም የሚያሳጡ ባህላዊና ማህበራዊ ተግዳሮቶችን በማስወገድ ለአህጉሪቱ እድገት የበኩላቸውን እንዲወጡ በሩ ክፍት ሊሆን ይገባል ብለዋል። በመከክር መድረኩ ላይ ከ10 የአፍሪካ ሀገራት የተውጣጡ ዘርፈ ብዙ ሙያተኞችና ምሳሌ ለመሆን የበቁ ስኬታማ ሴቶች የተገኙበት ሲሆን ሁነቱ ከየሀገራቱ የተውጣጡትን ስኬታማና ጀማሪ ቢዝነስ ላይ የተሰማሩ ሴቶችን ማገናኘትና ማስተሳሰር ሌላው ዓላማ መሆኑም ተሰምቷል።